ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ ይላል። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን ይዘንላችሁ የቀረብነው እንግዲህ ስለ ኢንትሮዳክሽን ቱ ሂዩማን አናቶሚ ሲሆን እስከመጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩት። እንደምትወዱት እርግጠኛ ነኝ። ውድ የተከበራችሁ አድማጮቻችን ካሁን በፊት በተለያየ ርዕስ ኢንትሮዳክሽን ቱ ሂዩማን አናቶሚ የሚለውን በእንግሊዘኛ መሰታችን ይታወቃል። አሁን ደግሞ በዚህ በአማርኛ ይዘንላችሁ ቀርበናል ማለት ነው። ኢንትሮዳክሽን ቱ ሂዩማን አናቶሚ እንግዲህ ሁለት እና ከዛ በላይ ፓርት ሊኖረው ይችላል። ሌሎችም ቪዲዮዎች በስር የተለቀቁም አሉ። አሁንም ቀጥሎ የሚለቀቁ ቪዲዮዎችም ይኖራሉ። ከዩቲዩብ ቪዲዮዎች ዝርዝር ውስጥ ማየት ወይም መፈለግ ትችላላችሁ፣ ወይም ከስር ማየት ትችላላችሁ ሊንኮችን ማለት ነው። ስለዚህ በተለያየ አናቶሚ ኮርሶች ወደ እናንተ ወደፊት ጎራ እንላለን። ያው ዩቲዩባችን አዲስ ከሆናችሁ ዩቲዩባችን አሁን መቀላቀል አባል መሆን ትችላላችሁ ማለት ነው። ስለዚህ የተለያዩ የአናቶሚ ኮርሶችን ከተለያየ ቦታ የተለያዩ ፒክቸሮችን በማምጣት ሞዴሎችን፣ ቻርቶችን እና የተለያየ ይጠቅማቸዋለን ያሰብናቸውን ነገሮች እያቀላቀልን እየጨመርን እያቀረብን እንገኛለን። ስለዚህ ሁሉንም የአናቶሚ ኮርሶች ፎሎ እንድታደርጓቸው ወይም እንድታያቸው ሪኮመንድ እናደርጋለን ማለት ነው። ስለዚህ አሁን ኢንትሮዳክሽን ቱ ሂዩማን አናቶሚ ቻፕተር ዋን እንጀምራለን ማለት ነው። ዚስ ኢዝ ሌክቸር አውትላይን ኤንድ ኦልሶ ዚስ ኢዝ ለርኒንግ ኦብጀክቲቭ ኤንድ ዲስ ኢዝ ዩኒት ዋን ኢንትሮዳክሽን ቱ ሂዩማን አናቶሚ ዲፊኒሽን ኦፍ ሂዩማን አናቶሚ ጀመርን። እንግዲህ እንደምናውቀው አናቶሚ ዘ ብራንች ኦፍ ሳይንስ that deals with the structure of human body and the relationship of its parts to each other. እንግዲህ አናቶሚ እንደሚታወቀው መዋቅር structure ነው የሚያጠናው ወይም መዋቅር ነው የሚያጠናው። ስለዚህ ስለ የሰው ልጅ መዋቅር structure ያጠናል ማለት ነው። መዋቅሩን ከማጥናቱም ጋር ተያይዞ relationshipን ያጠናል ማለት ነው፣ ዝምድናን። ለምሳሌ relationship of one part of the body to the other ያለውን relationship አብሮ ያጠናል ማለት ነው። ለምሳሌ ይሄ ሊቨር ነው፣ ይሄ ስቶማክ ነው የሚለውን ብቻ ሳይሆን ከሊቨር በስተጀርባ ማን አለ፣ ከሊቨር በታች፣ ከሊቨር ፊት ለፊት ጎንና ጎን ማን አለ የሚለውን አንዱ ኦርጋን ከሌላው ጋር ኦርጋን ያላቸውን ሪሌሽንሺፕም ያጠናል ማለት ነው። ስለዚህ ይሄ አይነት ትርጉም አለው። ድሮ የወርዱ አመጣጡ አናቶሚ የሚለው ቃል ከግሪክ አናቶም ከሚለው ግሪክ ቃል የመጣ ሲሆን ቃላቱን ስንከፋፍለው አናቶም የሚለውን ቃል አና ማለት አፓርት ማለት ነው፣ ቶም ማለት ከቲንግ ነው። ስለዚህ አና አፓርት፣ ቶም ከቲንግ ከሆነ ከሁለት መክፈል፣ መሰንጠቅ፣ መለያየት የሚለውን ትርጉም ይይዛል ማለት ነው። ስለዚህ አናቶሚ ማለት ከት አፓርት፣ ዲቫይድ፣ ዳይሴክት እንደ ማለት ነው። ከት አፓርት መለያየት፣ የሆነ ኦርጋን የሆነ የሰውነት ክፍልን እየለያዩ እየከፋፈሉ የማየትና የማጥናት ዘዴ አናቶሚ ይባላል። ዳይሴክት የሚለው ያው ዳይሴክሽን ማለት አንድን ቃል ዳይሴክት የማድረግ ለምሳሌ አንድን የምርምር አካል ወይም ናሙና ወይም ለምሳሌ ፍየል ሊሆን ይችላል። አንዲትን ፍየል ገፎ ስጋዋን ከአንዱን አካሏን ከሌላው አካል የመለያየት ሂደት ዳይሴክሽን ነው የሚባለው። ስለዚህ የለያዩ የማጥናት ሂደት ዳይሴክሽን ይባላል እና ቃላቱ ከዚህ ነው የመጣው ማለት ነው፣ ድሮ ማለት ነው። ሶ ሌላው ሂዩማን አናቶሚ ዋዝ ቶት ኢን ግሪክ። የመጀመሪያው እንግዲህ ሂፖክራተስ ነው በዚህ ነው ዓ.ም። ይሄ ሂፖክራተስ የሚባለው እንደምታውቁት ዘ ፋዘር ኦፍ ሜዲሲን በመባል ይታወቃል። እንዲሁም የአናቶሚ ሳይንስ ደግሞ ፋውንደር መስራች ነው ማለት ነው። ዘ ፋዘር ኦፍ ሜዲሲን ኤንድ ዘ ፋውንደር ኦፍ ዘ ሳይንስ ኦፍ አናቶሚ በመባል ይታወቃል ማለት ነው፣ ሂፖክራተስ የሚለው። ስለዚህ አርስቶትል ወዝ ዘ ፈርስት ፐርሰን ቱ ዩዝ ዘ ተርም አናቶም። አናቶም የሚለውን ቃል አናቶም የሚለውን ቃል ለመጀመሪያ ጊዜ የተጠቀመው ሰው አርስቶትል ነው ማለት ነው። ይሄ ሳይንሱን መሰረተ የኛው ቃላቱን አናቶሚ የሚለውን ቃል አናቶሚ የሚለውን ቃል ለመጀመሪያ ጊዜ የተጠቀመው አርስቶትል ነው ማለት ነው። ጋለን ደግሞ እንግዲህ በዚህ ዓመተ ምህረት ተወልዶ ዳይሴክሽን የሚለውን ቃል እየተጠቀመ ነው። ቅድም እንዳልኳችሁ ዳይሴክሽን ኦፍ ዘ ሂውማን ኤንድ አኒማል ቦዲ የሰው ልጅን እና አኒማል ቦዲ የመሰነጣጠቅ ሂደት ዳይሴክሽን ይባላል ማለት ነው። ስለዚህ
አንድን ካዳባር ወይም ለምርምር የሚሉ የሰው ልጅ ናሙና አለ። እሱን እየከፋፈሉ ይሄ ነርቭ ነው፣ ይሄ ብለድ ቪዝል ነው፣ ይሄ እንትን ነው እየተባለ የማየት ሂደት አኒማል ቦዲ። ለምሳሌ ቅድም እንዳልኳችሁ ፍየል ወይም በግ የእንትን ብሎ እየገፈፉ አንዱን ኦርጋን እያወጡ ይሄ ሊቨር ነው ይሄ እንትን የማለት ሂደት ዳይሴክሽን ይባላል ማለት ነው፣ እየከፋፈሉ የማየት ሂደት። ስለዚህ ይሄን ዳይሴክሽን የሚለውን ተርም ለመጀመሪያ ጊዜ የመጣው ወይም የሚጠቀመው ደግሞ ጋለን ነው ማለት ነው። ስለዚህ የሰው ልጅ አናቶሚ ያጠና ስትራክቸር እንደመሆኑ ወይም መዋቅር እንደመሆኑ መጠን እንደዚህ አኒማሎችን እየተቋቋቁ ማየት ኦርጋኖችን ለማወቅ ይጠቅመናል ማለት ነው። እንግዲህ ባጭሩ እንግዲህ ሂስትሪው ይሄ ብቻ አይደለም፣ ሰፊ ነው፣ ግን ባጭሩ ይሄን ያክል ካልነ ሰብዲቪዥን ኦፍ አናቶሚን መማር እንችላለን ማለት ነው። ሰብዲቪዥን ኦፍ አናቶሚ አናቶሚ እንግዲህ በሶስት እንከፍለዋለን፣ ማክሮስኮፒክ አናቶሚ ወይም ግሮስ አናቶሚ፣ ማይክሮስኮፒክ አናቶሚ እና ዲቨሎፕመንታል አናቶሚ ብለን በሶስት እንከፍለዋለን ማለት ነው። ማክሮስኮፒክ፣ ማይክሮስኮፒክ እና ዲቨሎፕመንታል አናቶሚ ብለን በሶስት እንከፍለዋለን ማለት ነው፣ ዲቪዥኑን ማለት ነው። እንግዲህ ግሮስ ወይም ማክሮስኮፒክ አናቶሚ ስንል ዲልስ ዊዝ ስትራክቸር ዛት ካን ቢ ስተዲድ ዊዛውት ዩዚንግ ማይክሮስኮፕ ነው። ይሄ እንግዲህ ግሮስ አሁን ግሮስ አናቶሚ ስንል ወይም ማክሮስኮፒክ አናቶሚ ስንል አንድን አካል ማይክሮስኮፕ ሳንጠቀም የማጥናት ሂደት ይሄ ግሮስ ወይም ማክሮስኮፒክ አናቶሚ ይባላል። ያ ማለት በአይን የሚታይ ማለት ነው። የሚዳሰስ በአይን የሚታይ ነገር ግሮስ ይባላል ማለት ነው። ስለዚህ ቦንን በአይን የሚታየውን ፓርት ቦንን ስናጠና ግሮስ አናቶሚ ነው። መስልን ጡንቻን ስናጠና ግሮስ አናቶሚ ነው። ስለዚህ በአይን የሚታይ ነገር ግሮስ ወይም ማክሮስኮፒክ አናቶሚ እንለዋለን። ይሄ ደግሞ 11 የአናቶሚ ቻፕተር ማለት ነው። ሌላው ማን ነው እዛ በላይ ነው ቻፕተሩ፣ ግን ሲስተሞቹ ማለት ነው የአናቶሚ 11ዱ። ሌላው ማይክሮስኮፒክ አናቶሚ ነው። ማይክሮስኮፒክ ስንል ማይክሮ ደግሞ ስለ ስትራክቸሮቹ የሚያጠና ሆኖ ዛት ካን ቢ ሲን ዊዝ ማይክሮስኮፕ ነው። በማይክሮስኮፕ የሚታዩ ነገሮች በሙሉ፣ በአይን ደግሞ ማይታዩ ነገሮች በሙሉ ማይክሮስኮፒክ አናቶሚ ይባላል ማለት ነው። ስለዚህ በአይናችን ማየት አንችልም። ስለዚህ ሌላ መሳሪያ እንጠቀማለን፣ ማይክሮስኮፕ ማለት ነው። ስለዚህ ይሄ ማይክሮስኮፒክ አናቶሚ ይባላል። ይህም ሁሉም ሰብ እንትኖች የራሳቸው የሆነ ማይክሮስኮፒክ አላቸው። ሴሎች አሉ፣ ቲሹ አሉ። እነዚህ በማይክሮስኮፕ ነው የሚታዩት። ከዛ በላይ ያሉ ደግሞ ግሮስ ይሆናሉ ማለት ነው። ኦርጋንና ኦርጋኒዝም ሲስተም ሲሆን ማለት ነው። ስለዚህ እንደገና ማይክሮስኮፒክ አናቶሚ በስንት እንከፍለዋለን? በሁለት እንከፍለዋለን፣ ሳይቶሎጂና ሂስቶሎጂ ብለን እንከፍለዋለን። ሳይቶሎጂ የምንለው ፊልድ ዊች ስተዲ አባውት ሴልስ ነው። ሳይቶ የሚለው ስለ ሴል የሚያጠና ፊልድ ሳይቶሎጂ ይባላል። ስለ ቲሹ ደግሞ የሚያጠና ፊልድ ደግሞ ሂስቶሎጂ ይባላል ማለት ነው። ሂስቶሎጂ ይባላል ማለት ነው። ስለዚህ አሁን በማይክሮስኮፒክ ውስጥ ሳይቶሎጂና ሂስቶሎጂ የሚባሉ እንዳሉ እናውቃለን። ያ ማለት ስለ ሴልና ስለ ቲሹ ነው የሚያጠናው ማይክሮስኮፒክ ማለት ነው። ስለዚህ በአናቶሚ ውስጥ እንግዲህ ሶስት ትልልቅ ጎራ ያሉ ፊልዶች አሉ። አንደኛው አናቶሚ ወይም ግሮስ አናቶሚ የምንለው ነው። እሱም የራሱ የሆነ ዳይሴክሽን ክፍል ላብ ምናምን አለው። ማይክሮስኮፒክ አናቶሚ አሁንም ሂስቶሎጂ የሚባል የራሱ የሆነ ላብ አለው። በማይክሮስኮፕ ሴሎችንና ቲሾች የምናጠናበት ሂደት ማለት ነው። ዲቨሎፕመንታል ደግሞ ኢምብሪዮሎጂ ነው። ኢምብሪዮሎጂ የሚባል ራሱን የቻለ የአናቶሚ ፊልድ አለው። እሱም የራሱ የሆነ ላብ አለው ማለት ነው። ስለዚህ እነዚህ አሁን ሁለቱን አየን፣ ማይክሮስኮፒክና ማክሮስኮፒክን አየን። አሁን ደግሞ ኢምብሪዮሎጂ እናያለን ወይም ዲቨሎፕመንታል እናያለን ማለት ነው። ስለዚህ የዲቨሎፕመንታል ሶስተኛው የአናቶሚ ፊልድ እንግዲህ ዲቨሎፕመንታል አናቶሚ ነው። ይህ እንግዲህ ስትራክቸራል ቼንጅስ ስተዲ አባውት ስትራክቸራል ቼንጅስ ዛት ኦከር ኢን ዘ ቦዲ ስሩ አውት ዘ ላይፍ ስፓን ኤንድ ኢፌክት ኦፍ ኤጂንግ። ይሄ ደግሞ እንግዲህ የሰው ልጅ ከሚጸነስበት ጀምሮ ተወልዶ አድጎ ኤጂንግ ራሱ የሚያመጣው ለውጥ በኤጂንግ እስከዛ ድረስ የሰው ልጅ ላይፍ ስፓን የሚያጠና ዲቨሎፕመንታል አናቶሚ የምንለው ግን ፓርት ኦፍ ዲቨሎፕመንታል አናቶሚ ኤምብሪዮሎጂ የምንለው ነው። እንግዲህ ኤምብሪዮሎጂ አንዱ የአናቶሚ አንዱ ፊልድ ነው ማለት ነው። ስለዚህ አሁን ይሄ አንደር ግራጁዌት የሚማሩት ኤምብሪዮሎጂን፣ ሂስቶሎጂን እና አናቶሚ ግሮስ አናቶሚ አንደር ግራጁዌት ይማራሉ። በማስተርም በፒኤችዲም ደረጃ ስፔሻላይዝ ማድረግ ይችላል። አንድ ሰው በፒኤችዲ ኤምብሪዮሎጂ ሊኖረው ይችላል፣ ፒኤችዲን ሂስቶሎጂ ሊኖረው ይችላል፣ አናቶሚ ግሮስ አናቶሚ ኢቨን ከአናቶሚ ውስጥ ኒውሮሳይንስ ምናምን እያልን ስፔሲፊክ ሊኖረው ይችላል ማለት ነው። ስለዚህ ኤምብሪዮሎጂ ስንል ስተዲ ኦፍ ዲቨሎፕመንት ፍሮም ፈርቲላይዝድ ኤግ ቱ አደልት ፎርም ነው። ስለዚህ ስለ ዲቨሎፕመንት ነው የሚያጠናው። ከምን ከፈርቲላይዝድ ኤግ ቱ አደልት ፎርም። አንድ ፈርቲላይዝድ ኤግ ማለት ኤግ ፕላስ ስፐርም አለ።
ኤግና ስፐርም ሲገናኝ ጽንስ ነው የምንለው ፈርቲላይዜሽን ይባላል። ከዛችን ሰዓት ጀምሮ ተወልዶ እስከሚያድግ ድረስ ያለው የሚያጠና ፊልድ ኢምብሪዮሎጂ ይባላል። በተለይ ደግሞ እስከ ቼንጅስ ኦከር ፍሮም ኮንሴፕሽን ከጽንስ ጀምሮ እስከ በርዝ እስከሚወለድ ድረስ ያለው አንድ ልጅ ከሚጸነስበት ጀምሮ እስከሚወለድ 9 ወር ከእናቱ የሚቆይበት ፔሪድ የሚያጠናው ያንዳንዱ ለውጥ የሚያጠናው ፊልድ ኢምብሪዮሎጂ ይባላል። ለምሳሌ በስንተኛው ቀን ጆሮ ዲቨሎፕ ይሆናል፣ በስንተኛው ቀን አይን ዲቨሎፕ ይሆናል፣ በስንተኛው ቀን ብሬን፣ በስንተኛው ቀን ሀርት ዲቨሎፕ ትሆናለች፣ ኦርጋኖች በስንተኛው ቀን ፎርም ይሆናሉ፣ ምን አይነት ቼንጅ ያሳያሉ፣ ፎርም ለመደረግ ምንና ምን መገናኘት አለበት ና የሚለውን ኢች ኤቭሪቲንግ የሚያጠናው ፊልድ ኢምብሪዮሎጂ ነው ማለት ነው። ኢምብሪዮሎጂ እስከ በርዝ ብቻ ስፔሲፊክ ይሆናል። ለምሳሌ ቲዝ የሚያድገው ከተወለድነው በኋላ ነው የሚፈጠረው። ብሬን ሁለት ሶስተኛው የሚጨምረው ከተወለድነው በኋላ ና ከዛም በኋላ ሰው ከተወለደ በኋላ ግሮዝ የሚያደርጉ አሉ፣ አዲስ የሚፈጠሩ ይኖራሉ ና እነዛን ጭምርት ሁሉ የሚያጠና ፊልድ ኢምብሪዮሎጂ እንለዋለን ማለት ነው። ስለዚህ ራሱን የቻለ መጽሐፍ አለው፣ ፊልድ ነው ማለት ነው። ስለዚህ ሶስቶቹ ሰብዲቪዥንስ ኦፍ አናቶሚ እንላቸዋለን። ግን አዘር ፊልዶች አሉ፣ አዘር አፕሌድ ፊልድስ ኦፍ አናቶሚ። እነዚህ አፕሌድ ማለት ከሙያ ጋር የተገናኙ በቅድም እንዳልኳቸው እነዛ አንደርግራጁዌት ወይም ደግሞ ገና የመጀመሪያ ዲግሪያቸው የሚማሩ ማንኛውም ጤና ባለሙያ ሊማራቸው የሚችላቸው ናቸው። እነዚህ ደግሞ ፊልድ ስፔሲፊክ ናቸው። ፊልድ ስፔሲፊክ ማለት ለምሳሌ አንድ ሰው ዲግሪውን ከያዘ በኋላ ወይም ደግሞ ኤምዲ ሜዲካል ዶክተር ከሆነ በኋላ ማስተሩን ወይም ስፔሻላይዜሽን በሚያደርግበት ጊዜ እያንዳንዱ ሰው የየራሱ ፊልድ ይገባል። ለዛ ፊልድ ተመጥኖ ለዛ ፊልድ በሚጠቅመው መንገድ የሚሰጥበት ሂደት ናቸው እነዚህ እና አፕላይድ ናቸው። ለምሳሌ ፓቶሎጂካል አናቶሚ ለፓቶሎጂ ባለሙያዎች ወይም ሐኪሞች የሚሰጥ ነው ማለት ሰፍቶ የሚሰጥ ነው ማለት ነው። ሰርፌስ ስንል ለደርማ ይሆናል ለስኪን ማለት ነው። ለራዲዮሎጂ ስንል ለራዲዮሎጂ የሚሰጥ አናቶሚ ነው ማለት ነው። እና እንደ ፊልዱ ማለት ነው። እንደ ፊልዱ ሰርጂካል ስንል ለሰርጀሪ የሚሰጥ ነው። እንደ ፊልዶቹ የሚሆኑ ናቸው ማለት ነው። ለምሳሌ ፓቶሎጂካል አናቶሚ ስንል ፓቶሎጂካል አናቶሚ ስተዲ ኦፍ ስትራክቸራል ቼንጅስ ፍሮም ግሮስ ቱ ማይክሮስኮፒክ፣ እንግዲህ ከአይን ከሚታይ እስከማይታይ ድረስ ይሆናል ለውጡ። ስለዚህ ስተዲ ኦፍ ስትራክቸራል ቼንጅስ አሶሺየትድ ዊዝ ዲዚዝ፣ ከዲዚዝ ጋር በዲዚዝ ምክንያት ያለውን ስትራክቸራል ቼንጅ የሚያጠና ፊልድ ነው ማለት ነው። ስለዚህ ኖርማል አለ በዛ በኋላ አንድ በሽታ በአንድ ቲሹ ወይም ኖርማል ስትራክቸር በበሽታ ምክንያት ያለውን ቼንጅ የሚያጠና ፊልድ ነው ማለት ነው። ስለዚህ ስተዲ ኦፍ ዲዚዝ እንለዋለን ፓቶሎጂ። ፓቶሎጂ ማለት ስለ ዲዚዝ የሚያጠና ፊልድ ነው። ሰርፌስ አናቶሚ ስንል ደግሞ ስተዲ ኦፍ ፎርም ሞርፎሎጂ ኤንድ ማርኪንግስ ኦፍ ዘ ሰርፌስ ኦፍ ዘ በዲ፣ ሰውነታችን ጋር ስለሚገኙ ማርኪንጎቹ ላንድ ማርኮቹ ና ፎርም ሞርፎሎጂ የሚያጠና ፊልድ ነው ሰርፌስ አናቶሚ ስንል። ሌላው ስተዲስ ስትራክቸር ዛት አር ሎኬትድ ኦን ዘ ሰርፌስ፣ ስለዚህ ሰርፌስ ላይ ሎኬትድ የሆኑ ስትራክቸሮችን ያጠናል ማለት ከስኪን ጀምሮ እያንዳንዱ ለምሳሌ ሪፓችን እንትን መስመር ያሳያል ቆዳችን ላይ አይደለ? እነሱ ሎኬትድ ኦን ዘ ሰርፌስ ናቸው ማለት ነው። እና አጠቃላይ ሰርፌሳችን ስኪናችን ላይ እንትን ስትራክቸር የሚያሳዩ ነገሮችን የሚያጠና ፊልድ ነው ሰርፌስ አናቶሚ። ሌላው ራዲዮግራፊክ አናቶሚ ነው። እንግዲህ ራዲዮሎጂ ከሰርጀሪ በማይተናነስ ወይም ሰርጀሪ ቀጥሎ በጣም አናቶሚ ከሚያስፈልጉት ወይም አናቶሚ እንደ ዋና ከሚጠቀሙበት ፊልዶች ውስጥ አንዱ ነው። ራዲዮግራፊክ ስራቸውን ለመስራት ዴይ ቱ ዴይ አናቶሚ ኖሌጅ ያስፈልጋል፣ ልክ እንደ ሰርጀሪ ማለት ነው። ስለዚህ የራዲዮግራፊክ አናቶሚ ደግሞ ስተዲ ኦፍ ኢንተርናል ቦዲ ስትራክቸርስ ባይ ሚንስ ኦፍ ኤክስሬይ ስተዲስ ኤንድ አዘር ኢሜጂንግ ቴክኒክ፣ ሌሎች ኢሜጂንግ ቴክኒክን በመጠቀም ኤክስሬይን በመጠቀም ስለ ቦዲ ስትራክቸር የሚያጠና ፊልድ ራዲዮግራፊክ አናቶሚ ይባላል። እነዚህ አዘር ኢሜጂንግ ቴክኒክ የምንላቸው ላይክ አልትራሳውንድ፣ ሲቲ ስካን፣ ኤምአርአይ። ስለዚህ እነዚህ አሁን የጠቀስን አልትራሳውንድ፣ ሲቲ ስካን፣ ኤምአርአይ፣ ኤክስሬይ ምናምን የሚባሉ ነገሮች በሙሉ ኢሜጂንግ ቴክኒክ ናቸው፣ ኢሜጂንግ ናቸው ወይም ራዲዮሎጂ እንትን ናቸው ማለት ነው፣ ማቴሪያል ናቸው። ስለዚህ እነዚህ መሳሪያ ተጠቅሞ ስትራክቸር ማጥናት ሂደት ራዲዮግራፊክ አናቶሚ ይባላል። ፋንክሽናል ሞርፎሎጂ የምንለው ወይም ፋንክሽናል አናቶሚ ኤክስፕሎር ዘ ፋንክሽናል ፕሮፐርቲስ ኦፍ ዘ ቦዲ ስትራክቸር ኤንድ አሰስ ኤፊሽንሲ ኦፍ ዘር ዲዛይን። ስለዚህ አናቶሚም ስለ እያንዳንዱ ኦርጋን ስለ ፋንክሽን ያጠናል ማለት ነው። ክሊኒካል አናቶሚ ኢዝ ስተዲ ኦፍ ስትራክቸር ዛት ሀብ ክሊኒካል ኢምፖርታንስ። ስለዚህ ክሊኒካል አናቶሚ የምንለው ሞስትሊ ክሊኒካሊ ኢምፖርታንት የሆኑ ነገሮች ላይ ትኩረት በመስጠት የሚያጠና ፊልድ ነው ማለት ክሊኒካሊ ኢምፖርታንት። ልክ አናቶሚ ስንለው በጣም ቫስት ሳይንስ ነው ግን
ከክሊኒካል ጋር ሌተር የሆነ ነገሮችን ብቻ የሚያጠና አናቶሚ ከሆነ ክሊኒካል አናቶሚ እንለዋለን ማለት ነው። ስለዚህ እነዚህ አዘር ፊልድስ ኦፍ አናቶሚ ናቸው ማለት ነው። ስለዚህ ፊልድ ስፔሲፊክ ናቸው። ሌላው አፕሮች ነው። አፕሮችንግ ቱ ስተዲ አናቶሚ አፕሮችንግ ኦፍ አፕሮችስ ኦፍ ስተዲንግ አናቶሚ ስንል አናቶሚ የምናጠናበት አፕሮቾች አሉ። እንግዲህ ሶስት አፕሮቾች አሉ ማለት ነው። በዋናነት በኢትዮጵያ ኮንቴክስት የምንጠቀምባቸው ሁለት አፕሮቾች አሉ። ሲስተሚክ አፕሮች እና ሪጂናል አፕሮች የምንላቸው ማለት ነው። ስለዚህ እነዚህ ሲስተሚክ እና ሪጂናል አፕሮች የምንላቸው አብዛኛው አሁን ከሜዲሲን አነስቴዥያ ፐብሊክ ሄልዝ መሰለ እነዚህ እና ፊዚዮቴራፒ እንደዚህ አይነት ዲፓርትመንቶች ሪጂናል ይጠቀሙ ነበረ። ከዛ ውጭ ያሉት ሄልዝ ሳይንሶች ደግሞ ሲስተሚክ ይጠቀሙ ነበር አፕሮቹ ማለት ነው። አሁን ላይ ግን ሁሉም ጤና ሜዲሲንን ጨምሮ ሲስተሚክ መጠቀም አለበት በሚል ሳቤ ሁሉም ወደ ሲስተሚክ አፕሮች መጥቷል ማለት ነው። ሲስተሚክ አፕሮች ሞር ኢምፖርታንት ነው ማለት ነው። ባይ ዘ ወይ ያው ሲስተሚክ አፕሮች ስናስተምር ትምህርቱ ቀላል ነው የሚሆነው፣ ለመያዝ በጣም ጥሩ ነው የሚሆነው። ሜቢ ሪጂናል አፕሮች ደግሞ ሰርጀሪ ለሚሰሩ ሰዎች በጣም ኢምፖርታንት ነው ማለት ነው። አንዱን ስትራክቸር ከሌላው ነርቭን ከሌላው ስትራክቸር ለይቶ ሰርጀሪ ለመስራት ሪጂናል አፕሮቹ አሪፍ ነው፣ ግን በጣም ቫስት ነው ቲዮሪው፣ በጣም አሰልችና ቫስት ነው የሚሆነው ማለት ነው። ስለዚህ አሁን ሁሉም ኦልሞስት አብዛኛው ዩኒቨርሲቲ የሚጠቀመው ሲስተሚክ አፕሮች ነው ማለት ነው፣ አናቶሚን ለማስተማር በአሁኑ ሰዓት። እንግዲህ አፕሮች ስንል አናቶሚን የምናስተምርበት ወይ ምንድን ነው ነው። ስለዚህ በሲስተሚክ አፕሮች ምንድን ነው ስንል አንድን የሰውን ልጅ አካል ወይም ቦዲ በሲስተም እየከፋፈሉ የማስተማር ሂደት ማለት ነው። ስለዚህ በሲስተም ስንከፍለው ወደ 11 ሲስተም ይመጣል በትንሹ ማለት ነው። ስለዚህ ወደ 11 ሲስተም ይመጣል። እነዚህን 11 ሲስተሞች በሲስተም ማስተማር ማለት ነው። ለምሳሌ ካርዲዮቫስኩላር ሲስተም ስናስተምር ስለ ሀርት ምናምን ብለድ ቪዝል ብለድ እናስተምራለን። ስኬልታል ሲስተም ስንል ስለ አጥንት ብቻ እናስተምራለን። መስኩላር ሲስተም ስንል ስለ መስል ብቻ እናስተምራለን ማለት ነው። ስለዚህ በሲስተም ብቻ ማስተማር ነው። ግን ሪጂናል በምንልበት ጊዜ ግን በሲስተም አይደለም። ሪጂናል የምንለው ግን ለምሳሌ ሄድ አናቶሚ ኦፍ ሄድ ብለን እናስተምራለን። ሄድ ላይ ግን ለምሳሌ ሄድ ላይ ምን አለ? ስኪን አለ ሄድ ላይ። ሌሎች ስትራክቸር ኮኔክቲቲዎች አሉ። ሌላው ቦን አለ፣ ነርቭ አለ፣ ብለድ ቪዝል አለ። ኦል ስትራክቸሮች ሄድ ላይ አሉ። እነዚህ ስትራክቸሮች ባንዴ ነው የምናስተምራቸው ማለት ነው። ስለዚህ ስለ ብለድ ቪዝል ከአንገት በታች ያለው ወደ ከአንገት በታች ወይም ከሀርት በታች ወደ ምን ሄድ አናስተምርም። ግን ሄድ ላይ ብቻ ያለውን በሙሉ አብዶመን ላይ ብቻ ያለውን ስትራክቸር በሙሉ በእያንዳንዱ ስድስት እና እዛ በላይ ሪጅኖች አሉ። በስድስቱ ሪጅኖች ውስጥ ያሉትን ስትራክቸሮች ብቻቸውን ማጥናት ማለት ነው። በክልል ማለት ነው። ስለዚህ ይህን ማጥናት ነው። ሲስተሚክ ስንል ግን ከራስ አንስቶ እስከ እግር አንዷን ሲስተም ብቻ ማስተማር፣ ነርቭ ከሆነ ነርቧን ብቻ ለይቶ ማስተማር ነው። ቦን ከሆነ በሰውነታችን ውስጥ የሚገኙ ቦኖች 206ቱን ቦን ማስተማር፣ መስል ከሆነ በሰውነታችን ውስጥ ለምሳሌ ስኬልታል መስል 700 አለ፣ እሱን ከዛ ስሙዝ ከዛ ካርዲያክ እያንዳንዷን ብቻዋን የምናስተምር ከሆነ ሲስተሚክ ይባላል። በአንድ ላይ በክፍል በአካባቢ ያሉት በሙሉ የምናጠና ደግሞ ኦሪጂናል ይባላል ማለት ነው። ስለዚህ ዞሮ ዞሮ አሁን ይዘና ያለ ነው ሲስተሚክ አፕሮች ነው ማለት ነው። ስለዚህ ሲስተሚክ አፕሮች ስንል ስተዲ ስፔሲፊክ ሲስተምስ ኦፍ ዘ ቦዲ ቶስ በቃ ስፔሲፊክ የሆኑትን ነው የሚያጠናው። ክላሲፊኬሽኑ እንግዲህ ቤዝድ ኦን ፋንክሽን ነው። በተመሳሳይ የሆነ ስራ ያላቸው ተመሳሳይ የሆነ ስትራክቸር ፋንክሽን ያላቸው ኦርጋኖች በአንድ ላይ እንደ ሲስተም ተሰጥቷቸዋል ማለት ነው። ለምሳሌ ብለድ ቪዝል፣ ብለድ እና ሀርት ሁሉም ስትራክቸሮቻቸው ደምን ወደ ሰውነታችን ቲሹ ማድረስ ነው አላማቸው፣ እነዚህ ሶስቶቹ። ስለዚህ ተመሳሳይ ስራ እስካላቸው ድረስ በአንድ ላይ ካርዲዮቫስኩላር ሲስተም ይባላሉ ማለት ነው። ስለዚህ ስትራክቸር ዛት ሀቭ ኮመን ፋንክሽን ስተዲ ቱጌዘር ተመሳሳይ ስራ ያላቸው እንደ አንድ ሲስተም ተደርገው ተከፈሉ ማለት ነው። ለምሳሌ ጂአይን ስነድ ከአፍ ጀምሮ እስከ አነስ ድረስ ብነድ ሁሉም ፋንክሽናቸው አንድ ነው፣ ለምግብን መፍጨት አብዞርብ ማድረግ እና ወደ ደም መቀላቀል ኒውትረንቱን ነው ዋናው ስራቸው። ስለዚህ ጂአይ ሲስተም ተባሉ ማለት ነው። ጋስትሮኢንተስታይናል ሲስተም ተባሉ ማለት ነው። ስለዚህ በእንደዚህ አይነት መንገድ ቢንሄድ ኢቨን እንደ ኢሚዩን ሲስተም ላም ሳንጨምር 11 ሲስተም ይመጣል ማለት ነው። 11 ሲስተም ያ ማለት የኢንትሮዳክሽኑ ላም ሳንጨምር አሁን ቻፕተር ከሆነ ዘበላይ ሊመጣ ይችላል። ግን ሲስተም ስንል ግን 11 ሲስተሞች አሉ ማለት ነው። ስለዚህ እነዚህ 11 ሲስተሞች በእንደዚህ መንገድ ተቀምጠዋል ማለት ነው። የመጀመሪያው ሲስተም እንግዲህ ኢንተርጉመንታሪ ሲስተም ነው።
integumentary system ማለት ስለ skin ቆዳ የሚያጠና field እና ቆዳ ጋር የተያዙ like ስለ ጥፍር ጸጉር እንደዚህ እንደዚህ አይነት ነገሮች የሚያጠና field ነው እና glandsዎች የሚያጠና field ነው ስለዚህ ስለ skin ብቻ ሙሉ ስለ skin ብቻ ማጥናት integumentary system ይባላል ሌላው skeletal system ነው skeletal system ደግሞ ስለ አጥንት ብቻ ማጥናት bone 206ቱን bone ብቻውን በቀደም ተከተል ከራስ ጀምሮ እስከ እግር ማየት ሌላው መስኩላር ሲስተም ነው ይሄም ደግሞ መስሎች ሶስት መስሎች አሉ ስሙዝ መስል ስኬለታል መስልና ካርዲያክ መስል ይባሉ አሉ በተለይ ደግሞ ስኬለታሎቹ 700 ስኬለታል መስል አለ 700 ስኬለታል መስል ውስጥ ማጥናት ማለት ነው ስለሱም እናጠናል ከሆነ መስኩላር ሲስተም ይባላል ማለት ነው ሌላው ካርዲዮቫስኩላር ሲስተም ነው ካርዲዮቫስኩላር ሲስተም ቅድም እንደተናገርኩት ካርዲዮ ማለት ሃርት ነው ቫስኩላር ብለድ ቪዝል ነው ዊዝን ብለድ ቪዝል ውስጥ ደግሞ ደም አለ ብለድ አለ ስለዚህ ብለድ ካርዲዮቫስኩላር እና ብለድ ቪዝል እና ሃርት ስናጠና ካርዲዮቫስኩላር ሲስተም እንለዋለን ማለት ነው በፊዚዮሎጂ ከሄድን ደግሞ ካርዲዮቫስኩላር ሲስተም እንዳርገው ለብቻው ደግሞ ብለድ ፊዚዮሎጂ ብለው ብለድን ይለዩት ይችላል ዙሮ ዙሮ ይሄ አንድ ሲስተም ነው ሶስቱን ያዘ ሌላው እዚህ ጋር ሊምፋቲክ ኤንድ ኢሚዩን ሲስተም ብለን ባንድ ማድረግ እንችላለን ማለት ነው ሊምፋቲክ ኤንድ ኢሚዩን ሲስተም ብለን አንድ ቻፕተር ነው ሊምፋቲክ ሲስተም እና ኢሚዩን ሲስተም ብለን አንድ ቻፕተር ማድረግ እንችላለን ስለዚህ ይሄም አንድ ቻፕተር ሆነ ማለት ነው ይሄ ሊምፋቲክ ሲስተም ማለት ስለ ቦዲ ፍሉድ የሚያጠና ፊልድ ነው ማለት ነው ኢሚዩን ሲስተም ደግሞ በሽታ እንዴት የሰው ልጅ መከላከል ይችላል በሚል ዙሪያ ላይ የሚያጠና ፊልድ ናቸው ስለዚህ እነዚህ አሉ ማለት ነው ቀጣይ ነርቭስ ሲስተም ነው ነርቭስ ሲስተም ደግሞ ስለ ነርቭ የሚያጠና ፊልድ ነው ማለት ነው ስለ ነርቭ የሚያጠና ፊልድ ነው ስለዚህ ብሬንን ስፓይናል ኮርድን እና ከብሬንና ስፓይናል ኮርድ ስለሚወጡት ነርቮች በአጠቃላይ ከግር እስከ ራስ ያሉ ነርቮች የሚያጠና ፊልድ ነው ማለት ነው ኢንዶክሪን ሲስተም ስንል ደግሞ ስለ ግላንዶች እና ሆርሞኖች ግላንዶች ሰክሬት ስለሚያደርጓቸው ሆርሞኖች የሚያጠና ፊልድ ነው ይሄ ኢንዶክሪን ሲስተም ስንል ስለዚህ አጠቃላይ ፒዩር የሚባሉት ወደ 6 5 አሉ እነዚህን ያጠናል ከዛ ደግሞ ሚክስድ ይሆናሉ ለምሳሌ እንደ ፓንክሪያስ ቦዝ ግላንዱላር ፕላስ ግላንዱላር ፕላስ ኢንዶክሪን የሆነ ፋንክሽን ያላቸው አሉ ማለት ነው ስለዚህ ስለ ግላንዶችና ሆርሞኖች የሚያጠና ፊልድ ኢንዶክሪን ሲስተም እንለዋለን ከዛ ሪፕሮዳክቲቭ ሲስተም ነው ይሄ ደግሞ በሁለት እንከፍለዋለን ሜልና ፊሜል ሪፕሮዳክቲቭ ሲስተም ብለን በሜልም ኢንተርናልና ኤክስተርናል ኦርጋኖች አሉ በፊሜልም ኢንተርናልና ኤክስተርናል አሉ በሜልም ኤክስተርናልና ኢንተርናል አሉ እንዲሁም ፕራይመሪ ስትራክቸር ወይም ኦርጋኖስና አክሰሰሪ ወይም ደግሞ ዳክቶች ያዘ ነው ይሄ ሪፕሮዳክቲቭ ሲስተም ባጭሩ ይሄ ደግሞ የሰው ልጅ እንዴት ዘሩ እንደሚተካ እንዴት ሪፕሮዳክቲቭ ኦርጋኖች እንደሚጠቀም የሚያጠና ፊልድ ነው ማለት ነው ሌላው ዩሪነሪ ሲስተም ነው ዩሪነሪ ሲስተም አሁንም ይሄ ስለ አጠቃላይ ዩሪን ማለት ከብለድ ከደም ውስጥ እንዴት ቆሻሻ ይወገዳል እንዴት ሽንት ይፈጠራል ዩሪን ይፈጠራል ሚለውን የሚፈጥሩትን አካላት እና የሚያጓጉዙትን አካላት የሚያጠና ፊልድ ነው ስለዚህ ኪድኒ ስለ ኪድኒ ኩላሊት ነው ኩላሊት እንግዲህ ከደም በማጣራት ዩሪንን ፎርም ታደርጋለች ከዛ በኋላ ከኩላሊት የሚቀጥሉ ቱቦዎች አሉ እነሱ ቧንቧዎች ዩሪንን ወደ ሰውነታችን ውጭ የሚያወጡ የሚያጠራቅሙ ናቸው ማለት ያ ደግሞ ዩሬተር ብላደር እና ዩሬተራ የሚባሉ አሉ ስለዚህ ዩሬተር ብላደር እና ዩሬተራ ፕላስ ኪድኒ በአጠቃላይ ዩሪነሪ ሲስተም ይባላሉ ማለት ነው ሌላው ሪስፓራቶሪ ሲስተም ነው ሪስፓራቶሪ ሲስተም ደግሞ እንግዲህ ለመተንፈስ የሚያገለግል ሲስተም ነው ከአፍ ጀምሮ ማን ነው ከኖዝ ከአፍንጫ ጀምሮ ከዛ ከአፍንጫ ከዛ ፋርኒክስ ላርኒክስ ትራኪያ እያለ እስከ ላንግ ድረስ ብሮንካ እያለ እስከ ላንግ ድረስ ያለው ስትራክቸር ሪስፓራቶሪ ሲስተም ይባላል ሌላው ዳይጀስቲቭ ሲስተም ነው ዳይጀስቲቭ ሲስተም እንለው ደግሞ ስለ ጋስትሮ ዳይጀስቲቭ ቅድም ስናገር እንደነበርኩት ይሄ ደግሞ ከአፍ ጀምሮ እስከ ፍንጢጣ ድረስ ያለው እና በአካባቢው ያሉት ሰክሬት የሚያደርጉ በአካባቢ ያሉት አሉ ያሁኔ ከአፍ ጀምሮ ጉሮሮ እዛ ስቶማክ ሆድ አለ ከዛ ቀጭን አንጀት ወፍራም አንጀት እያለ ይሄዳል ከዛ ደግሞ በአካባቢ ያሉ እንደ ቆሽት ሊቨር ወይም ጉበት ቆሽት ወይም ፓንክሪያስ በአካባቢ ያሉት ወደ እንደ ሳሊቨሪ ግላንድ ያሉ በቱቦ አማካኝነት ወደ ትራክቱ ወይም ወደ ካናሉ ሰክሬት የሚያደርጉ ነገሮች እና ዳይጀሽን የሚያፋጥኑ ኦርጋኖችም አክሰሰሪ ዳይጀስቲቭ ሲስተም ተብለው አብሮ እነዚህ ቀላ ይገኛሉ ማለት ነው ስለዚህ ዳይጀስቲቭ ሲስተም ይባላል ማለት ነው ስለዚህ ባጭሩ ይሄ ዳይጀስቲቭ ሲስተም ስለ ሴክሬሽን አብዞርቬሽን እና ዳይጀሽን የሚያጠና ፊልድ ነው ማለት ነው ዳይጀስቲቭ ሲስተም ስለዚህ እነዚህ 11 ፊልዶች ምን ተብለው ይጠራሉ እነዚህ 11 ፊልዶች ሁሉም ፊዚዮሎጂ ማናቶሚ የሚጠቀማሉ ተወሰነ እንትን ሞዲፊኬሽን ስለዚህ
እነዚህ 11 ሲስተሞች ሲስተም ሌቭል ናቸው ማለት ነው። በሲስተም አፕሮች ስናጠና በዚህ መንገድ ከፋፍለን እናስተምራለን ማለት ነው። ስለዚህ አንድ ሰው ስክሪን ዶክመንታሪ ለምሳሌ ተምሮ ከዛ ኢንዶክሪን ከዛ ሪፖርቲቭ ያለ በስቴፕ ይማራቸዋል ማለት ነው ይማራል። ስለዚህ በዚህ መንገድ የማስተማር ሂደት ሲስተሚክ አፕሮች ይባላል ማለት ነው። ስለዚህ ሲስተሚክ አፕሮች ስንሄድ አሁን እዚህ ሲቪኤስ አለ። ሲቪኤስ ካርዲዮቫስኩላር ሲስተም ማለት ነው። ሲቪኤስን ስንሄድ እዚህ ጋር የሄርት ነው። ሌሎች አሁን የሰማያዊ የምታዩት ብለድ ቪዝል ነው። የቀዩ ደግሞ አርተሪ ነው። ቀዩ አርተሪ ነው፣ ሰማያዊ ደግሞ ቬይን ነው ማለት ነው። ስለዚህ አርተሪው ኦክሲጅኔትድ የሆነ ደም ከሄርት ወደ ሰውነታችን ይዞ ይሄዳል። ቬይኑ ደግሞ የቆሸሸ ደም ከሄርት ወደ እዛ ይመጣል። ስለዚህ አሁን ሌላውን በደም ሳያሳይ እነዚህን ብቻ የሚያሳየው ምን ያህል ከግራ አንስቶ እስከ ራስ ብለድ ቪዝሎች እንደተሰራጩ ነው። ስለዚህ በካርዲዮቫስኩላር ሲስተም ስንል ከጭንቅላት ጀምሮ ወይም ከሄርት ጀምሮ ወደ ጭንቅላት የሚሄዱት ነው፣ ወደ እግር የሚሄዱትን ብለድ ቪዝል ብቻ መማር፣ ሌላው አይመለከተን ነው። ለምሳሌ እግር ላይ ቦን ይኖራል፣ ስለ ቦን አናጠናም፣ ስለ ነርቭ አናጠናም። ብለድ ቪዝልን ብቻ ከሄርት ጀምሮ ወደ ታች፣ ከሄርት ጀምሮ ወደ ላይ፣ ስለ ብለድ ቪዝል ብቻ ስናጠና ሲስተም ይባላል፣ ካርዲዮቫስኩላር ሲስተም። ይሄ ደግሞ እንደምታዩት ሌላው ጥቁር ነው። ይሄ እንደምታዩት ከአፍ ጀምሮ ጉሮሮ አለ፣ ስቶማክ አለ፣ እዚህ ሊቨር አለ፣ ጉበት፣ ከዛ ደግሞ ወፍራም አንጀት አለ፣ ቀጭን አንጀት አለ። እስከ ፊንጢጣ ድረስ ያለው ሂደት ምን ተብሎ ይጠራል? ጂአይቲ ጋስትሮ ኢንተስታይናል ትራክት ወይም ጋስትሮ ኢንተስታይናል ሲስተም ይባላል። እችን ብቻ ስናጠና ማለት ነው። ከዛ ይሄ ደግሞ የሪስፓቶሪ ሲስተም ነው። ይሄኛውን ብቻ ደግሞ ስናጠና ደግሞ ሪስፓቶሪ ሲስተም ይባላል። ከኖዝ ጀምረን ላርኒክስ ፋርኒክስ አለ፣ ትራኪያ አለ፣ ከዛ እዚህ ላንግ አለ ሁለት። ስለዚህ ሁሉም ስራቸው ትንፈሳ ጋር የተያዘ ነው። ስለዚህ እችን ብቻ ስናጠና ደግሞ ሪስፓቶሪ ሲስተም ይባላል። እችን ብቻ ስናጠና ደግሞ ለይተን ዩሪነሪ ሲስተም ይባላል። እንደምታዩት እዚህ ኪድኒ አለ፣ ከዚህ ዩሬተር አለ፣ ይሄ ደግሞ ብላደር ነው፣ እዛ ዩሬተር አለ፣ ሽንት ወደ ውጭ የሚያወጣ ማለት ነው። እነዚህ ሶስቱን አንድ ሁለት ሶስት አራቶችን ኦርጋን ስናጠና ሬናል ሲስተም ይባላል ወይም ዩሪነሪ ሲስተም ይባላል ማለት ነው። ሌላው ይሄ ነው። እንደምታዩት እዚህ ጋር ደግሞ ቪዚብል የሆነ ቦን ነው። ከጭንቅላት ቦን ጀምሮ ፌስ ቦን አለ፣ እዚህ ጋር ያሉ ቦኖች አሉ፣ እነዚህ ሪፖች አሉ፣ ቨርተብራል ኮሎመን አሉ፣ እዚህ ጋር ፐልቪስ አለ፣ ከዚህ ቦኖች አሉ። ስለዚህ ከዚህ ጀምሮ እስከታች የሚያጠና ፊልድ ደግሞ ስኬለታል ሲስተም ይባላል፣ ስለ ቦን ማለት ነው። እዚህ ጋር እንደምታዩት መስል ነው፣ ጡንቻ ነው ቪዚብል የሆነው። ከዚህ ከራስ ጀምሮ እስከ እግር ያሉትን ጡንቻዎች ስናጠና መስኩላር ሲስተም ይባላል ማለት ነው። ይህን ይመስላል። ሌላ ሁለተኛው አፕሮች ሪጂናል አፕሮች ነው። ሪጂናል አፕሮች እንግዲህ ዲሊስ ዊዝ ሴቨራል ሲስተምስ ሎኬትድ ኢን ዘ ፓርቲኩላር ሪጅን ኦፍ ዘ ቦዲ። ስለዚህ በአንድ አካባቢ ወይም በአንድ ሪጅን ላይ ብዙ ሲስተሞችን በአንድ ላይ የማጥናት ሂደት ደግሞ ኦሪጂናል አፕሮች ይባላል። ቅድም ከጭንቅላት ጀምረን አንዷን ሲስተም ብቻ ነው የሄድነው። ይሄ ግን በአንድ አካባቢ ብቻ ብዙ አልፎ የሚሄዱትን ብዙ ሲስተሞች እዚህ ነርቭ አለ፣ መስል አለ፣ ብለድ ቪዝል አለ፣ ሁሉንም ሲስተሞች ከአንድ አካባቢ የሚገኙትን በአንድ ላይ የማጥናት ሂደት ኦሪጂናል አፕሮች ይባላል ማለት ነው። እነዚህ ሲክስ ሪጅኖች አሉ። ሊምፕ ብለን አፐር ሊምፕ ና ሎወር ሊምፕ፣ አንዳንዴ አፐር ሊምፕ ለብቻ ሎወር ሊምፕ ለብቻ እናስተምረው እንችላለን። ግን ሊምፕ ተብሎ አፐር ሊምፕ ሎወር ሊምፕ ሁለት እጅን ና ሁለት እግርን የሚገኙ በሙሉ ለምሳሌ ከእጃችን ላይ የሚገኝ ነርቭን ብለድ ቪዝልን ነርቭ ብለድ ቪዝል ቦን መስል ና በአንድ ላይ ስናጠና ሪጅናል አፕሮች ነው ማለት ነው። ስለዚህ ሊምፕን እናስተምራለን። ከዛ ባክ ጀርባ ላይ ያሉ ስትራክቸሮች በሙሉ ማጥናት ቶራክስ ና ደረት አካባቢ ያሉትን ስትራክቸሮች ከሆድ በሆድ ና በአንገት መካከል ያለን በሙሉ ማጥናት እዛ ውስጥ እንግዲህ ብለድ ቪዝል አለ፣ ነርቭ አለ፣ ብዙ አይኒ ስትራክቸሮችን በአንድ ላይ ማጥናት ቶራክስ አለ፣ ዘን አብዶመን ሆድ ማለት ነው ያሉ ስትራክቸሮችን። ሌላው ፐልቪስ ኤንድ ፕሪኒየም፣ ይሄ ደግሞ እንግዲህ ሪፕሮዳክቲቭ ሲስተሞችን የያዘ ነው። እዚህ ጋር በዋናነት ለማለት ግን ፐልቪስ ስንል ኦል ነው የምናጠናው በዛ አካባቢ ያለውን። ከዛ ሄድ አለ፣ ኔክ አለ። ስለዚህ ኔክ አንድ፣ ሄድ ሁለት፣ ፐልቪስ ሶስት፣ አብዶመን አራት፣ ቶራክስ አምስት፣ ባክ አለ ስድስት፣ ሊምፕ ሰባት ነው። ባክን ወደ ቶራክስ ከወሰድ ነው በቶራክስ ጋር አብረን ከቀላቀል ነው ስድስት ይሆናሉ። እዛ ውጭ ግን ከዛ ከስድስትም በላይ ናቸው ማለት አለ። አፐርና ሎወር ሊምፕ ደግሞ ለብቻ ካየ ነው ከዛም በላይ ይሆናሉ ማለት ነው። ስለዚህ ዋናው ኮንሴፕቱ እዚህ ጋር ስድስት ናቸው ስምንት ናቸው የሚለው ሳይሆን በአንድ አካባቢ ላይ ለምሳሌ በአብዶመን ላይ የሚገኙትን ኦል ስትራክቸር ወይም ኦል ሲስተም የማጥናት ሂደት ሪጂናል አፕሮች ይባላል ማለት ነው። ስለዚህ ዩዝድ ሞስትሊ ኢን ዳይሴክሽን ሩም ኤንድ ዩስፉል ፎር ፊዚሽንስ ኤንድ ሰርጅንስ። ዋናው እስካሁን ድረስ በተለይ ለሜዲሲን ተማሪ ሪጂናል አፕሮች ሲሰጥበት የነበረው ዋናው ጥቅሙ ምንድን ነው? ለዳይሴክሽን ይጠቅማል። ለምሳሌ ነርቭ ብቻ የሚያውቅ ከሆነ ከነርቭ በኋላ ለምሳሌ
ከአንድ ነርቭ በስተጀርባ በስተኋላ ያሉ ስትራክቸሮችን ማወቅ አይችልም እና በሪጅን ሲሆን ግን ሪሌሽንሺፓቸውን በደንብ ማወቅ ይችላል። ስለዚህ ለሰርጀሪ በጣም ኢምፖርታንት ነው የሪጅናል አፕሮች ማለት ነው። ስለዚህ ሎዱን ለመቀነስ ተብሎ ነው ወደ ሲስተም የተቀየረ እንጂ በተለይ ከሰርጀሪ ጋር ተያይዞ ሪጅናል አፕሮች መሆኑ ትልቅ ነገር ነው ማለት ነው። ስለዚህ የኔ መስላል ዙሮ ዙሮ አፕሮቹ ኦሪጅናል አፕሮች በዚህ መንገድ ነው ያለው። ሌላው እንግዲህ እዚህ ጋር ስንሄድ ቅድም ይሄን አይተን ነበር ለሲስተሚክ አፕሮች ኤግዛምፕል፣ አሁን ደግሞ ለኦሪጅናል አፕሮች ኤግዛምፕል ይሄ ነው። እንዳልኳችሁ ቅድም ከዚች ጀምሮ እዚህ ጀምሮ ወደ ላይ ያለው ይሄ ስትራክቸር ሄድ ይባላል። እንግዲህ ሄድ ላይ ምን አለ? እዚህ ስኪን አለ፣ ቀጥሎ ኮኔክት ቲሹዎች አሉ፣ ቀጥሎ ምን አለ? ቦን አለ፣ ከዛ ውስጥ ነርቮች አሉ፣ ብለድ ቪዝሎች አሉ፣ ብዙ ነገሮች እዚህ ጋር ሄር አለ፣ ብዙ ነገሮች አሉ። እነዚህ ስትራክቸሮች ብዙ ሲስተሞችን ይነካል። ቦን ስንል ስኬለታልን ስነካል፣ መስል አለ መስኩላርን ይነካል፣ ነርቭ አለ ነርቭ ሲስተምን ይነካል፣ ብለድ ቪዝል ካርዲዮቫስኩላርን ይነካል። እና እነዚህን ሲስተሞች በአንድ ላይ ሄድ ብለን እናጠናቸዋለን። ከዛ ከዚህ ጀምረንና እስከዚህ ድረስ ያለውን ደግሞ ኔክ ብለን እናጠናል፣ ሁለት ማለት። ከዛ እዚህ ጀምረን እስከዚህ ድረስ ያለውን ደግሞ ምን ብለን እናጠናዋለን? ይሄ ቶራክስ ብለን እናጠናዋለን ማለት ነው። ከኋላ ባክ አለ። ከዛ እዚህ ጋር ጀምረን እስከዚህ ድረስ ያለውን ደግሞ አፐር ሊምፕ እንለዋለን። እስከዚህ ድረስ ያለውን አፐር ሊምፕ እንለዋለን ማለት ነው። ከዛ ደግሞ ከዚህ ጀምረን እስከ እግር ድረስ ያለችውን ደግሞ ሎወር ሊምፕ፣ ሁለቱ ጉሩ ስናጠና ሎወር ሊምፕ ይባላል ማለት ነው። ይሄ ቢጫው የምታዩት ከዚህ ጀምሮ እስከዚህ ድረስ ያለው ደግሞ ምን እንለዋለን? አብዶመን። እዚህ ጋር ያሉ ስትራክቸሮች ስናጠና ደግሞ አብዶመን እንላለን። እዚህ ጋር እንደምታዩት አረንጓዴው አለች፣ ፐልቪስ ኤንድ ፕሪኒየም የሚባለው የኖራዊ ከኋላም እዩት፣ በተክም ይጨምራል፣ ከኋላም ድረስ ይመጣል። ስለዚህ ይሄ ስትራክቸር ይዞ ችን ስትራክቸር አካባቢ ያሉ ኤሪያዎች ፐልቪስ ፕሪኒየም ያልናቸው እነሱ ናቸው። እንግዲህ ፐልቪስ እዚህ ቦኑ ነው፣ ይህን ሁሉ ያካትታል። ግን ዋናው ስትራክቸሮች እዚህ ጋር ዩናሪ ብላደር፣ ለሴት ከሆነ ዩትረስ ምናምን ያሉት ስትራክቸሮች እዚህ አካባቢ ስለሆኑ፣ ኤኒዌይ ይሄ አካባቢ ላይ የምናጠና ከሆነ ፐልቪስ ፕሪኒየም ሪጅን እንለዋለን ማለት ነው። ከኋላ ባክ ያላሳዩዋችሁ ይሄ ነው፣ ይሄ ባክ ይባላል ማለት ነው። ይሄ ነው ሌላው አለ። ስለዚህ ሁሉንም ሪጅን አየን ማለት ነው። የአንቴሪየር ቪው ነው፣ የፖስቴሪየር ቪው ነው ማለት ነው። ስለዚህ በሪጅናል በዚህ መንገድ የምናጠናው በዚህ መንገድ ነው ማለት ነው። ስለዚህ ይሄን መሰል ሶስተኛው አፕሮች ፕራክቲካል ወይም ሰርጂካል አፕሮች ነው። ይሄ ያው ከሪጅናል ጋር የሚመሳሰላል። ኢንፋሳይዝ ኦን ሰርቴን ፊውቸር ዛት አር ፕራክቲካል ኢምፖርታንስ ቱ ፕራክቲሽነርስ ኦፍ ሜዲሲን ኤንድ ሰርጀሪ ሞር ኦፍ ፕራክቲካል ኢምፖርታንስ ያላቸውን ነገሮች ኢንፋሳይዝ አገር የምንሰራው ሰርጂካል አፕሮች ይባላል ማለት ነው። ለምሳሌ አሁን ለሰርጀሪ ተማሪዎች ወይም ሬዚደንቶቹ ከሰርጀሪ ጋር የተያዘ ፕራክቲካል ኢምፖርታንስ ያላቸውን ስትራክቸሮች ማሳየት ያ ፕራክቲካል ወይም ሰርጂካል አፕሮች ይባላል ማለት ነው። ስለዚህ ይህን ይመስላል አፕሮቾቹ። ሌላው ሌቭልስ ኦፍ ስትራክቸራል ኦርጋናይዜሽን ኦፍ ሂውማን በዲ አለ። እንግዲህ የሰው ልጅ ከምን ጀምሮ ወደምን ነው የሚሄደው፣ ሌቭሉ እንዴት ነው የሚለውን እናያለን። አሁን ደግሞ ሂውማን በዲ ሀዝ መኒ ሌቭልስ ኦፍ ስትራክቸራል ኮምፕሌክሲቲ። እንግዲህ ኮምፕሌክስ ይሆናለሁ ከታች ጀምሮ ወደ ላይ ስነድ፣ የመጀመሪያው ሌቭል እንግዲህ አት ኬሚካል ሌቭል ነው። የሰው ልጅ አት የመጀመሪያው ሌቭል ኬሚካል ሌቭል ነው። ስለዚህ ኢንክሉድስ ኦል አተምስ ሞለኪውልስ ኢሴንሻል ፎር ሜንቴኒንግ ላይፍ። አተም ወይም ሞለኪውል ምንላቸው ከእነዚህ ነው የሚጀምረው ማለት ነው። ስለዚህ አተም ብለን የምንጠራቸው እንግዲህ ካርቦን፣ ሃይድሮጅን፣ ኦክሲጅን መጀመሪያ የሰው ልጅ እንግዲህ ከዚህ ነው የሚጀምር ማለት ነው። ከዛ እንግዲህ ከዚህ እነዚህ በፊት እንግዲህ አተም ስንል ከአተም ደግሞ ሌሎች ሰብ አቶሚክ ፓርቲክሎች አሉ፣ ኒውትሮን ምናምን የምንላቸው። እዛ በታች ደግሞ ኢነርጂ የሚባል አለ ፊልድ። ኤኒዌይ ለዚህ ለኮርሱ ግን አተም ብለን እንኳን ብንጀምር ካርቦሃይድሬት፣ ኦክሲጅን፣ ናይትሮጅን አሉ። ከዛ እነዚህ ደግሞ በአንድ ላይ ሆነው ምን ይሰራሉ? ሞለኪውል ይሰራሉ። ለምሳሌ ዋተር ና ሃይድሮጅን ና ኦክሲጅን ዋተር ፎርም ያደርጋል ሞለኪውል። ስለዚህ ከአተም ወደ ሞለኪውል እንመጣለን። ስለዚህ ሞለኪውሎች ደግሞ ወደ ምን ይቀየራሉ? ወደ ማክሮ ሞለኪውሎች ይቀየራሉ። ለምሳሌ ማክሮ ሞለኪውል ምንላቸው? ፕሮቲኖቹ፣ ካርቦሃይድሬቶቹ፣ ፋት፣ ኒውክሊክ አሲድ፣ ዲኤንኤ ና አርኤንኤ፣ ቪታሚኖች፣ እነዚህ በሙሉ ማክሮ ሞለኪውል ምንላቸው ናቸው ማለት። ስለዚህ አሁን እነዚህ አብዛኞቹ እነዚህ ባዮኬሚስትሪ ላይ የሚያልቁ ናቸው። ስለዚህ እነዚህ ፕሮቲን፣ ካርቦሃይድሬት፣ ፋት በሰው ልጆች ውስጥ አሉ። ከዛ ሞለኪውሎች ደግሞ በአንድ ላይ ሆነው ምን ይሰጡናል? ኦርጋኒሎች። ከዛ ወደ ሴል ይመጣል ማለት። ከዛ ከሴል ወደ ቲሹ እያልን ከዛ ቲሹ ብለን ኦርጋን፣ ኦርጋን ሲስተም ዘን ሰው ይሆናል፣ ኦርጋኒዝም ይሆናል ማለት። እንዲህ ነው ሌቭሉ ኮምፕሌክስቱ። ዘን አተምስ ዩናይት ቱ ፎር ሞለኪውል። ቅድም እንዳልኳቸው አተሞቹ በአንድ ላይ ሆነው ሞለኪውል ይሰጡናል። ዘን ማክሮ ሞለኪውል። ስለዚህ ሞለኪውል ይሰጡናል። ሞለኪውሎቹ ደግሞ ቢውልዲንግ ብሎክስ ኦፍ ስትራክቸርስ አት ሴሉላር ሌቭል። ሞለኪውሎቹ ደግሞ በአንድ ላይ ማክሮና ሞለኪውሎቹ ወይም ማክሮ ሞለኪውሎቹ በአንድ ላይ ሆነው ሴል ይሰጡናል። ኦርጋኒሎችና ሴሎችን ይሰጡናል። ያው ኦርጋኒሎቹ በአንድ ላይ ሴል ስለሆኑ፣ ስለዚህ ይህን ይመስላል። ቀጥለን እንግዲህ ቅድም እንዳልኳችሁ አተም ብለናል፣ ሞለኪውል፣ ማክሮ ሞለኪውል፣ ኦርጋኔል፣ ሴል ብለናል።
ካሁን ሴሎች ደግሞ በአሁን ሴል ደረጃ ላይ ስንደርስ ሴሉላር ሌቭል ሆነ። በኬሚካል ሌቭል አሁን የሰው ልጅ ወደ ሴሉላር ሌቭል ደርሷል። አሁን ደግሞ ሴል ስንል ደግሞ ሴልስ አር ዘ ስሞለስት ሊቪንግ ቲንግስ ኢን ዘ ቦዲ ዘ ስሞለስት ሊቪንግ ቲንግስ ኢን ዘ ቦዲ ስንል በሰውነታችን ውስጥ በጣም ትንሹ በህይወት ያለ ነገር ሴል ነው ማለት ነው። ስለዚህ ሴል ምን ተብሎ ነው የሚጠራው? ዘ ስትራክቸራል ኤንድ ፋንክሽናል ዩኒት ኦፍ አን ኦርጋኒዝም። የአንድ ኦርጋኒዝም ስትራክቸራል ፕላስ ፋንክሽናል ዩኒት ምን ተብሎ ይጠራል? ሴሉላር ሌቭል ይባላል ማለት ነው። ሴልስ ሀቭ ስሪ ፕሪንሲፓል ፓርቶች አሉት። እንግዲህ ቻፕተር ቱ ምና ይሆናል ስለ ሴል ና ቲሹ። ስለዚህ ሴልስ ሀቭ ስሪ ፕሪንሲፓል ፓርት አሉትኝ። ስሪ ፕሪንሲፓል ፓርት ስንል የመጀመሪያው ከቨር ፕላዝማ መምብሬን ወይም ሴል መምብሬን ይባላል። ከዛ ውስጥ ኒኩለስ አለ። በኒኩለስ እና በሴል መምብሬን ያለው መካከል ያለው ፓርት ደግሞ ሳይቶፕላዝም ይባላል። ስለዚህ አጠቃላይ ይሄም ይባላል ሴል ይባላል ማለት ነው። ሴል ይባላል። ስለዚህ ያንዳንዱ ሴል መምብሬን በጣም ሰፊ ቻፕተር ነው። ሳይቶፕላዝም ዘን ኒኩለስ በጣም ሰፊ ነው ማለት ነው። ስለዚህ ሴሎች አሉ። ሴሎች በአንድ ላይ ሆነው ደግሞ ተመሳሳይ የሆኑ ሴሎች፣ ተመሳሳይ ዝርያ፣ ተመሳሳይ ፋንክሽን ያላቸው ሴሎች ደግሞ በአንድ ላይ የሚሰጡናል ቲሹ ይሰጡናል። ስለዚህ ዘሰርዲስ ቲሹ ሌቭል ቲሹዝ አር አ ግሩፕ ኦፍ ሲሚላር ሴልስ ዛት ዩዥዋሊ አራይዝ ፍሮም ኮመን አንሲስተር ሴልስ ኤንድ ወርክ ቱጌዘር ቱ ፐርፎርም ፓርቲኩላር ፋንክሽን። ይሄ ደግሞ ሴሎቹ ግሩፕ ኦፍ ሲሚላር ሴል ተመሳሳይ ሴል ኮመን አንሲስተር ሴል ማለት ተመሳሳይ ኦሪጂን የዘር ሀረግ ያላቸው ፋንክሽናቸው ተመሳሳይ የሆነ ቅርጻቸው ኤቭሪቲንግ የሆኑ ሴሎች በአንድ ላይ ደግሞ ምን ይሰጡናል? ቲሹ ይሰጡናል ማለት ነው። ስለዚህ እንግዲህ ከ80 እስከ 100 ትሪሊየን ሴል አለ ነው የሚባለው። ከ80 እስከ 100 ትሪሊየን ሴሎች ወደ ዘመዳቸው ወደ ተመሳሳይ ፋንክሽን ወዳላቸው ግሩፕ ሂደው ወደ አራት ይመጣሉ ማለት ነው። ወደ አራት እንግዲህ እነዚህ ነርቨስ ሲባል በራሱ በቢሊየን የሚቆጠር ነርቭ አለው ሴሎች አሉት ነርቨስ ሲስተም ራሱ። ግን እነዛ በመቶ ትሪሊዮኖች ወደ እያንዳንዱ ግሩፕ ይገባሉ ማለት። ስለዚህ ፎር ቤዚክ ታይፕስ ኦፍ ቲሹ አራት አይነት ቲሹዎች አሉ። የመጀመሪያው ኤፒቴሊያል ቲሹ ነው። ቀጥሎ መስል ቲሹ ነው። ከዛ ኮኔክቲቭ ቲሹ፣ ከዛ ነርቨስ ቲሹ። አራት ቲሹዎች አሉ ማለት ኤፒቴሊያል ቲሹ፣ መስል ቲሹ፣ ኮኔክቲቭ ቲሹ ና ነርቨስ ቲሹ አራት ቲሹዎች አሉ ማለት ነው። እነዚህን ቲሹዎች ቻፕተር ቱ ላይ የሚታይ ይሆናል ማለት ነው። ስለዚህ ቲሹዎቹ ደግሞ በአንድ ላይ ሆነው ደግሞ ምን ይሰጡናል? ኦርጋን ሌቭል ይሰጡናል ማለት ኦርጋን ምንለው ኦርጋንስ አር ስትራክቸር ዛት አር ኮምፖዝድ ኦፍ ቱ ኦር ሞር ዲፈረንት ቲሹስ። ሁለትና ከሁለት በላይ የተለያዩ ቲሹዎች በአንድ ላይ ሆነው ኦርጋን ይሰጡናል ማለት ግን ፋንክሽናቸው ግን ምንድነው? ተመሳሳይ ነው። ዛት ሀቭ ስፔሲፊክ ፋንክሽን ኤንድ ዩዥዋሊ ሀቭ ሪኮግናይዘብል ሼፕ የሆነ ሼፕ ይፈጥራሉ። ሪኮግናይዘብል የሆነ ሼፕ ይፈጥራሉ። ፋንክሽናቸው ተመሳሳይ ነው ግን ቲሹ ታይፓቸው ሊለያይ ይችላል ማለት ነው። ስለዚህ ኦርጋን ሌቭል ደረስ ነው። ከዛ ከኦርጋን ሌቭል የት እንደገባለን? ሲስተም ቅድም ያየ ነው። ሲስተም 11 ሲስተሞች አሉ የሰው ልጅ። ስለዚህ ኦርጋኖች ደግሞ በአንድ ላይ ደግሞ ሆነው ምን ይሰጡናል? ሲስተም ይሰጡናል ማለት ነው። ለምሳሌ ሲስተም ኮንሲስት ኦፍ ሴቨራል ሪሌትድ ኦርጋንስ ዛት ሀቭ ኮመን ፋንክሽን። ሲስተም እንለው ደግሞ ተመሳሳይነት ወይም ዝምድና ያላቸውን ኦርጋኖች ኮመን ፋንክሽን፣ ተመሳሳይ ፋንክሽን ያላቸው ኦርጋኖች በአንድ ላይ የሚይዝ ሲስተም ይባላል። ዜር አር 11 ኦርጋን ሲስተም ኢን ዘ ቦዲ 11 አሉ። ቅድም ያየናቸው 11 ሲስተሞች አሉ ማለት ነው። ለምሳሌ ዳይጀስቲቭ ሲስተምን እንኳን ብንወስደው አላማው ማድቀቅ ዳይጀሽን፣ የተደቀቀው ምግብ ደግሞ ወደ ደማችን ወደ ሰውነታችን ሴሎች እንዲደርስ አብዞርቬሽን እንዲደረግ የሚሰሩ ስራ የሚሰሩ ኦርጋኖች በአንድ ላይ ዳይጀስቲቭ ሲስተም ይሰራል። ለምሳሌ አፍ ዋናው ስራው ምግብን ማድቀቅ ነው። ስቶማክ ማድቀቅ ነው፣ በተወሰነ አብዞርቭ ሊያደርግ ይችላል። ስሞል ኢንተስታይን ላርጅ ኢንተስታይን የደቀቀውን ምግብ መምጠጥ ስራ ይሰራሉ። ስለዚህ ከዚህ ከምግብ ጋር ተያይዞ የሚሰሩ ሲስተሞች ዳይጀስቲቭ ሲስተም ይባላሉ ማለት ነው። ስለዚህ የተለያዩ ኦርጋኖች አሉ። ዲፈረንት ኦርጋኖች በፋንክሽን የሚመሳሰሉ ኦርጋኖች ወደ አንድ መጡ። ለምሳሌ ስሞል ኢንተስታይን፣ ላርጅ ኢንተስታይን፣ ስቶማክ፣ ሊቨር ምናምን፣ ፓንክሬስ፣ ግላንዶች፣ ሳሊቨሪ ግላንዶች ምናምን እንደዚህ በዳይጀስቲቭ ሲስተም። ምክንያቱም ስራቸው አይዘር ለሰፕሬሽን ነው፣ አብዞርቬሽን ነው፣ ለዳይጀሽን ነው የሚያገለግሉት ና በዚህ መንገድ ያየ ነው ማለት ነው። መጨረሻ እንግዲህ 11 ሲስተሞች በአንድ ላይ ሆነው ማን ይሰጣሉ? ሰውን ይሰጣሉ ማለት። ስለዚህ ኦርጋኒዝሚክ ሌቭል። ስለዚህ ዘ ሪዛልት ኦፍ ኦል ሲምፕል ሌቭልስ ወርኪንግ ዩኒየን ቱ ሰስቴን ላይፍ። ስለዚህ ከዚህ በታች ያየናቸው በሙሉ ሲስተሞች በአንድ ላይ ይሰራሉ። አንዱ ፌል ካደረገ ያው ዲዚዝ ነው። ስለዚህ በአንድ ላይ ይሰራሉ። የሰው ልጅ ህይወት የሚለውን ነገር ይኖራል ማለት ነው። ስለዚህ በአንድ ላይ የሰው ልጅ የሚባለው ይሰጡናል። ስለዚህ ዘ ሃይስት ሌቭል ኦፍ ኦርጋናይዜሽን ከሎስት ከሚባለው አተም ጀምረን ዘ ሃይስት ሌቭል ኦርጋኒዝም እስከሚለው ድረስ ደረስ ነው ማለት። ስለዚህ ሂውማን የሚባለው ይሄ ኦርጋኒዝሚክ ሌቭል ነው ማለት ነው።
ስለዚህ ስትራክቸራል ሌቭሎቹ ይሄን ይመስላሉ። እንግዲህ መጀመሪያ ከአተም እንግዲህ ሰብ አተሚክ ሌቭል ጀምረን አተም ብለን ሞለኪውል፣ ማክሮ ሞለኪውል፣ ኦርጋኒሎቹ፣ ሴል፣ ቲሹ፣ ኦርጋን፣ ሲስተም፣ ኦርጋኒዝም አለ ማለት ነው። ይሄ ነው ሌቭሎቹ። እንግዲህ አሁን ያየነው በስዕል ስናስደግፈው ኬሚካል ሌቭል አለ። ኬሚካል ሌቭል ስንል አተምስ ኮምባይን ቱ ፎርም ሞለኪውል ነው። አሁን እንደምታያችሁ አንድ አተም ናት፣ እቺ አንድ አተም ናት፣ እቺ አንድ አተም ናት። እነዚህ አተሞች በአንድ ላይ ኮምባይንድ ነው ሞለኪውል ሰጡ። አንድ የአንድ ሞለኪውል ነው፣ ይሄ ደግሞ አንድ ሞለኪውል ነው ማለት ነው። ዋተር ሊሆን ይችላል። ሞለኪውል ሰጠን። ሞለኪውሎቹ ደግሞ ምን ሰጡን? ሴል ሰጡ። ለምሳሌ እቺ አንዷ ሴል ነች፣ ስሙዝ መስል። እቺ ኒኩለስ ሴንተሯ ኒኩለስ ነች፣ እቺ ደግሞ መስል ነች። ስለዚህ ስሙዝ መስል ሴል ትባላለች። እቺ አንዷ ተመሳሳይ ፋንክሽን ተመሳሳይ ኦሪጂን ነው ያለው። ለዛ እቺን የሚመስል ሸፖች መጥተው ተቀላቀሉ። ስለዚህ ይሄን የሚመስል ሴሎች በአንድ ላይ ሲደራረቡ ምን ሰጡና ቲሹ ሌቭል ሰጡ ማለት ነው። አሁን ይሄ ሴሉላር ሌቭል እቺ ነች። ሴልስ አር ሜድ አፕ ኦፍ ሞለኪዩል፣ ሴሎች ከሞለኪዩል ተሰሩ። ደግሞ ሴሎች በአንድ ላይ ሆኖ ቲሹ ሰጡ። ቲሹስ ኮንሲስት ኦፍ ሲሚላር ታይፕ ኦፍ ሴልስ። እንደምታዩት እነዚህ እንደዚህ አሁን ሰማያዊ ነው የምታዩት፣ ኒኩለሱ ነው እንደዚህ አይነቶቹ እያተቹ። እቺ አንድ ሴል ነች፣ እቺ አንድ ሴል ነች። ብዙ አይነት ተመሳሳይ የሆኑ ሴሎች በአንድ ላይ ሴል ሰጠን ማለት ማን ነው ቲሹ ሰጠን። ስለዚህ ይሄ ምን አሁን ምን ቲሹ ሆነ? ስሙዝ መስል ቲሹ ሆነ ማለት ነው። ተመሳሳይ ሴል ተመሳሳይ ኦሪጂን ነው ያላቸው። ምክንያቱም አሁን መስል ዋናው ስራው ኮንትራክሽን ነው። ኮንትራክሽን የሚሰሩ ማለት ተመሳሳይ ሸፕ አላቸው፣ ፋንክሽናቸውን ተመሳሳይ ነው። ከዛ ቲሹ ሌቭሎች ደግሞ ዲፈረንት ታይፕ ኦፍ ቲሹ ደግሞ ምንድን ይሰጠናል? ኦርጋን። አሁን ኦርጋን ሜድ አፕ ኦፍ ዲፈረንት ታይፕ ኦፍ ቲሹ ብለናል። ለምሳሌ ይሄ ብለድ ቪዝል ነው ብለን ብናስብ ነው። አዎ፣ አሁን የብለድ ቪዝል ደሙ የሚሄድበት ውስጠኛው ፕላን ከምንድን የተሰራው? ከኤፒቴሊያል ቲሹ ነው የተሰራው። ከዛ መሀሉ የብለድ ቪዝል ደግሞ ኮንስትሪክት ኤንድ ሪላክስ የሚያደርገው መሀሉ ዘ ሚድል ላየር። እንግዲህ ብለድ ቪዝል ሶስት ላየር አለው። ቶኒካ ኢንቲማ፣ ቶኒካ ኢንቲማ ይሄ ነው፣ ቶኒካ ሚዲያ ይሄ ነው፣ ቶኒካ ኤክስተርና ይሄ ነው። ቶኒካ የሚዲያው ከመስል ነው የተሰራው ስሙዝ መስል። ቶኒካ ኤክስተርናው ደግሞ ከኮኔክቲቭ ቲሹ ነው የተሰራው። ቶኒካ ኢንቲማው ደግሞ ከኤፒቴል ቲሹ ነው የተሰራው። ስለዚህ በአጠቃላይ ይሄ ምን ይባላል? ብለድ ቪዝል ወይም ኦርጋን ተባለ ማለት ነው። አሁን ስንት አይነት ቲሹ ነው ያለው? ኤፒቴሊያል ቲሹ፣ መስል ቲሹ እና ኮኔክቲቭ ቲሹ። የተለያየ ቲሹዎች ግን ምን ሰጠውና? ብለድ ቪዝል የሚባል ኦርጋን ሰጠውና ማለት ነው። አሁን ደግሞ እዚህ ጋር ኦርጋኖቹ በአንድ ላይ ደግሞ ምን ሆኑ ማለት ነው? ሲስተም ሌቭል ይሰጡናል። ለምሳሌ ኦርጋን ሲስተምስ ኮንስት ኦፍ ዲፈረንት ኦርጋንስ ዛት ወርክ ቱጌዘር። እንግዲህ አሁን ደግሞ ዲፈረንት ኦርጋን ግን ፋንክሽናቸው ተመሳሳይ የሆኑ ኦርጋኖች በአንድ ላይ ሆነው ሲስተም ይሰጡናል ማለት። ለምሳሌ እንሂድ፣ እዚህ ጋር ብለድ ቪዝል አለ። ይሄ ነው ብለድ ቪዝል። ደም አለ በብለድ ቪዝል ሚድ። ከዛ እዚህ ጋር ሀርት አለች። አሁን ሀርት አንድ፣ ብለድ ቪዝል ሁለት፣ ብለድ ሶስቱ ኦርጋኖች በአንድ ላይ የምንሰጡና ካርዲዮቫስኩላር ሲስተም። አሁን ዲፈረንት ኦርጋን ናቸው፣ ዲፈረንት ቲሹ ይዘዋል፣ ግን ፋንክሽናቸው ተመሳሳይ ስለሆነ ካርዲዮቫስኩላር ሲስተም። ስለዚህ ይህ እንደምታዩት ሰማያዊና ቀይ ብቻ ነው የያዘው። እዚህ ጋር ሀርት አለ፣ እዚህ ጋር ብለድ ቪዝል ይዟል፣ በውስጡ ደም ይኖራል። እና ሶስቱ በአንድ ላይ ነው የሚታይ፣ ሌላ ስትራክቸር አይታይም። ስለዚህ ከጭንቅላት ጀምሮ እስከታች ስለ እነዚህ ብለድ ቪዝሎች ማጥናት፣ ደም እና ስለ ሀርት ማጥናት ካርዲዮቫስኩላር ሲስተም ይባላል ማለት ነው። ስለዚህ ሲስተም አለ። ሌሎቹ ደግሞ እነ ቦን እነ መስልም ሲጨመሩ ያው ሰው ሆነ ኦርጋኒዝም ሆነ ማለት ነው። ስለዚህ ከዚህ ጀምሮ የሰው ልጅ እንደዚህ ዞሮ ይሄን ይመስላል፣ ከሎስት ቱ ሃይስት ሌቭል ኦፍ ኦርጋናይዜሽን ማለት ነው። አናዘር እንግዲህ አሁንም አሁን ቅድም ስል ነበረ አቶም አይደለም ከዛም በታች አለ እያልኩ ነበረ። እዚህ ሰብ አተሚክ ፓርቲክል አለ፣ እዚህም በታች ኢነርጂ አለ። ኤኒዌይ እዚህ ጋር ሰብ አተሚክ ፓርቲክል አለ። ሰብ አተሚክ ፓርቲክሎቹ አተም ይሰጡና አተም በአንድ ላይ ሞለኪውል ሰጠን። አተሞች የተለያየ አተሞች ማለት ነው ሞለኪውል። ሞለኪውሎች ደግሞ በአንድ ላይ ሆነው እዩት፣ ቅድም በመሀል ይዘለዝ ነው ያው ማክሮ ሞለኪውል እያለ ማክሮ ሞለኪውሎች በአንድ ላይ ሆነው ደግሞ ማክሮ ሞለኪውል ሰጡ ማለት ነው። የፕሮቲን ሊሆን ይችላል ካርቦሃይድሬት፣ ማክሮ ሞለኪውል ሰጡ። ማክሮ ሞለኪውሎች በአንድ ላይ ደግሞ ኦርጋኔል ሰጠን። አሁን ይሄ ማይቶኮንድሪያ ነው ኦርጋኔል፣ ግን ማይቶኮንድሪያ ብቻ አይደለም፣ ሌሎች ኦርጋኔሎች ደግሞ በአንድ ላይ ሆነው ሴል ሰጠን ማለት ነው። ሴል ሰጠን። ሴሎች ደግሞ ይሄ የሚመስል ሴሎች ደግሞ ይሄ ኒኩለሱ ነው። ይሄ የሚመስል ሴሎች በአንድ ላይ ሆነው ደግሞ ቲሹ ሰጡ። እንደምታዩት ቲሹ ሰጡን። ቲሹዎች ደግሞ በአንድ ላይ ሆነው ምን ሰጡን? ማን ነው ቲሹዎች? የተለያየ ቲሹዎች በአንድ ላይ ለምሳሌ ኦርጋን ሰጡን። ይሄ ኦርጋን ለምሳሌ ምንድን ነው? ስቶማክ ነው። ግን እዚህ ጋር ኢሶፋገስ ሌላ ኦርጋን ነው። ስቶማክ እዚህ ጋር ኦርጋን አለ። ስለዚህ አንድ ስቶማክ ኦርጋን ሰጠን። ኦርጋኖቹ ደግሞ የተለያየ ኦርጋን ደግሞ በአንድ ላይ ሆነው ሲስተም ይሰጠናል። ለምሳሌ ሊቨር ሲጨመር አንድ፣ እዚህ ጎል ብላደር አለ ሁለት፣ ስቶማክ ሶስት፣ ስሞል ተስታይን አለ እዚህ ጋር አራት፣ እዚህ ጋር ላርጅ ተስታይን አለ አምስት። ከዛ ሌሎችም አሉ። እዚህ ኢሶፋገስ አለ፣ እዚህ ጋር ደግሞ ማውዝ አለ። ስለዚህ ይሄ እንዳለ ማጥናት ሂደት ደግሞ የሚባለው ጂአይ ሲስተም።
ይሄ ኦርጋን ሲስተም ይባላል። ጋስትሮ ኢንተስታይናል ሲስተም ወይም አሊሚንተሪ ካናል ወይም ዳይጀስቲቭ ሲስተም ብለን እንጠራዋለን። ስለዚህ አያችሁት ሲስተም መጣ። አሁን ሌሎች ሲስተም ደግሞ ስኪን አለ እዚህ ጋር መስላል ቦን። ሌሎች ሲስተም ሲጨመሩ ኦርጋኒዝም ሆነናል። እዚህ ጋር ኦርጋኒዝም ሰው ሲሆን ኦርጋኒዝም ነው። አንዷ ሲስተም ብቻ ስናጠና ያው ያቺ ስፔሲፊክ ሲስተም ትሆናለች። ስለዚህ ከዚህ ጀምረን እንደዚህ ነው ሌብሉ ማለት ነው። ዲፈረንት ሄራርኪያል ሌቭልስ ኦፍ ስትራክቸራል ኦርጋናይዜሽን አት ዘ ሎስት ሌቭል ኦፍ ኦርጋናይዜሽን ኬሚካል ሌቭል እንግዲህ ሂስቶኬሚስትሪ ኤንድ ሳይቶኬሚስትሪ ይባላል። ከዛ ቀፍ ሴሉላር ሌቭል ስናጠና ሳይቶሎጂ ይባላል። ስለ ሴል ስናጠና፣ ስለ ቲሹ ስናጠና ሂስቶሎጂ ይባላል። ስለ ኦርጋን ስናጠና ኦርጋኖሎጂ ይባላል። ሲስተም ስናጠና ሲስተሚክ አናቶሚ ይባላል ማለት ነው። መጨረሻ ላይ ኦርጋኒዝም ያው ሰው ነው ማለት ነው። ስለዚህ ውድ አድማጮቻችን የዛሬ ቪዲዮአችን ይሄን ይመስላል። ፓርት 2 አናቶሚ ኢንትሮዳክሽን ፓርት 2 በሚቀጥለው ቪዲዮ የምናይ ይሆናል። እንግዲህ ውድ አድማጮቻችን የሚቀጥለው ቪዲዮ ፓርት 2 እንዲደርሳችሁ ሌሎችም እንዲደርሷችሁ እንዲሁም የቪዲዮ ለተለያየ ማህበረሰብ ተደራሽ እንዲሆን ሼር፣ ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል መሆን ይችላላችሁ። የሚለቀቁ ቪዲዮዎች ደግሞ ሰዓቱን ጠብቆ እንዲደርሷችሁ የኖቲፊኬሽን ደወሉን መጫን ትችላላችሁ ማለት ነው። ስለዚህ በሌላ ቪዲዮ በሌላ ፕሮግራም እስክንገናኝ በሰላም ቆዩልን። ቸር ሰንብቱ።